ሰላም ጤና ይስጥልን ዜና እናሰማለን በቅድሚያማ ማረስቶቹን የአቶ ስፋት ነጋ ልጅ ተከስተ ስፋት በገበሬዎች መገደሉ ተረጋገጠ የቀድሞው የመቀሌ ዩኒቨርሲቲ ፕሬዚዳንት የነበሩት ፕሮፌሰር ክንዲያ ገብረ ሕይወት በአርሶ አደር ቤት ውስጥ ተደብቀው ተያዙ የትግራይ ክልል ጊዜ አስተዳደር ካቢኔ ከነገ ጀምሮ ወደ ሥራ እንደሚገባ የክልሉ ጊዜ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ አስታወቁ ሦስት የኢንሳ ሰራተኞች የፈጸሙት ጀብዲፋ ሆነ ወደ ውጭ ዜናዎች ስናመራ የጉግል ዋና ስራ አስፈጻሚ ዶክተር ትምኒት ገብሩን ይቅርታ ጠየቁ የአሜሪካ ጠቅላይ ፍርድ ቤት ፕሬዝዳንት ትረምፕ ያቀረቡትን የምርጫ ተጭበርብሯል ክስ ውድቅ አደረገ ወደ ዝርዝር ዜናዎቻችን እናመራለን እስከ መጨረሻው አብራችን ቆዩ ለቻናላችን አዲስ የሆናችሁ ሰብስክራይብ የምትለው ምልክት በመጫን ዘውትር የምንለቃቸው ቪዲዎች እንዲደርሷችሁ የደወል ምልክቷን መጫናችሁ ናችሁን አትርሱ የጁንታው ዋና ስራ አስፈጻሚ የስብሀት ነጋ ልጅ ተከስተ ስብሀት ነጋ በገበሬዎች መገደሉ ተረጋገጠ ተከስተ ስብሃት ነጋ የተገደለው በመሸሽ ላይ ሳለ ሲሆን ከህወሀት አመራሮች አንዱ የሆነው ተከስተ ስብሃት በህወሀት ትልቅ ቦታ የነበረው ሲሆን አሁን ላይ በህወሀት መፈራረስ ምክንያት ከሚሸሹ ባልደረቦቹ ጋር ነበር በመሆኑም በሽሽት ላይ ሳለ ገበሬዎች እንደገደሉት ገደሉት ገልጸው ፓስፖርትና ዶክመንቱን ለመንግስት አስረክበዋል ገበሬዎቹ ሌሎች መረጃዎችንም ለመንግስት እንዳስረከቡ ተረጋግጧል የተገደለበት ቦታ ለገበሬዎች ደህንነት ሲባል እስካሁን አልተጠቀሰም መረጃውን ያገኘ ነው ከዚ ነው የቀድሞ የመቀሌ ዩኒቨርሲቲ ፕሬዚዳንት የነበሩት ፕሮፌሰር ክንዲያ ገብረ ሕይወት በአርሶ አደር ቤት ውስጥ ተደብቀው ተይዘዋል የሰሜን እዝ ከፍተኛ የጦር መኮንኖች ታስረው የተገኙበት ቦታ በመቀሌ ዩኒቨርሲቲ የእንስሳት ህክምና መማሪያ ካምፓስ ውስጥ ከዚህ ቀደም ለክፉ ዓላማ ማስፈጸሚያ እንዲሁል በተዘጋጀ ድብቅ እስር ቤት ውስጥ ነው በዚህ ካምፓስ የሚማሩ ተማሪዎች በግቢያቸው እስር ቤት መኖሩን ሰምተውም አይተውም አያውቁም እነዚህን የሰሜን የሰሜንዝ ከፍተኛ የጦር መኮንኖች የታሰሩበት እንዲታወቅ ለመንግስት መረጃ በመስጠት እንዲፈቱ ምክንያት የሆነችው የመኮንኖቹን በዚያ ቦታ መታሰር በአጋጣሚ ያየች የህክምና ባለሙያ ናት ይቺ የህክምና ባለሙያ ጦርነቱ በተጀመረ ከተወሰኑ ቀናት በኋላ ከመቀለ በአንከር ድጋፍ በአፋር በኩል አድርጋ አዲስ አበባ ገብታ መረጃውን ለብሔራዊ መረጃና ደህንነት ተቋም በመስጠት አድራሻቸው እንዲታወቅ አድርጋለች የአሸባሪ ቡድን አመራሮች ሸሽተ ወደ ተንቤን የሄዱበት ቦታ ወይንም ጨለልቃ ከመቀሌ የሚሪክ ሲሆን እነዚህን መቀሌ የትተዋቸው የሄዱትን ከፍተኛ የጦር መኮንኖች መደራደሪያ ሊያደርጉ ቢያስቡም በጀግና እህታችን ይህ ከንቱ ፍላጎታቸው ሳይሳካ ቀርቷል የትግራይ ጊዜያዊ አስተዳደር ካቢኔት ከነገ ጀምሮ ወደ ስራ እንደሚገባ የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ አስታወቁ ዋና ስራ አስፈጻሚው በትግራይ ክልል ያለውን ወቅታዊ ሁኔታ አስመልክተው ዛሬ ለመገናኛ ብዙሀን በሰጡት መግለጫ በትግራይ ክልል ሁሉም የመንግስት መስሪያ ቤቶች ና የንግድ ድርጅቶች አገልግሎት መስጠት እንደሚጀምሩ ከሚመለከታቸው አካላት ጋር በቅንጅት እየሰሩ መሆኑን ገልጸዋል ጊዜያዊ አስተዳደሩ የአገልግሎት መስጫ ተቋማት ለህዝብ ክፍት እንዲሆኑና ነዋሪዎች ደህንነታቸው ተጠብቆ ወደ ዕለተ ዕለት እንቅስቃሴ እንዲመለሱን በትኩረት እየሰሩ መሆኑን ተናግረዋል ጊዜያዊ አስተዳደሩ የክልሉን ካቢኔት ማዋቀሩን የገለጹት ዶክተር ሙሉ ነጋ። ካቢኔው ከነገ ጀምሮ ወደ ስራ እንደሚገባም አረጋግጠዋል። በህወሀት ጁንታ ተግባር ተደናቅጠው ስራ ያቆሙ የመንግስት ሰራተኞች ከፊታችን ሰኞ ጀምሮ ወደ ስራ ገበታቸው እንዲመለሱ ዋና ስራ አስፈጻሚው አሳስበዋል በተጠቀሰው ቀን ወደ ስራ ገበታቸው የማይመለሱ የመንግስት ሰራተኞች ካለ በገዛ ፈቃዳቸው ስራቸውን እንደለቀቁ ተደርጎ እንደሚወሰንም አስረድተዋል የመንግስት ሰራተኞች የህዝብ አገልጋዮች እንጂ የፖለቲካ ፓርቲ አጀንዳ አስፈጻሚ አይደሉም ያሉት ዶክተር ሙሉ ነጋ ሰራተኞች ይህንን ተገንዝበው ሙያዊ ግዴታቸውን እንዲወጡ ጥሪ አቅርበዋል መቀለን ጨምሮ አብዛኞች የክልሎች ከተማ ላይ ሰላምና መረጋጋት መፈጠሩን በመጠቆም የንግድ ድርጅቶች ከነገ ጀምሮ ወደ መደበኛ ስራቸው መመለስ አለባቸው ብለዋል ይህንን የማያደርጉ የንግድ ድርጅቶች ላይ ጊዜያዊ አስተዳደሩ እርምጃ መውሰድ እንደሚጀምር አመልክተዋል በተጨማሪም በህጋዊም ሆነ ህገ ወጥ መንገድ የጦር መሳሪያ የታጠቀ ማንኛውም ግለሰብ እስከ ማክሰኞ ታህሳ 6 ቀን 2013 ዓም ድረስ ትጥቁን በአቅራቢያው ለሚገኝ የጸጥታ አካል እንዲያስረክብ ዶክተር ሙሉ ነጋ አሳስበዋል ከማክሰኞ በኋላ የቤለቤት ፍተሻ እንደሚደረግ ጠቁመው በፍተሻው ትጥቅ የተገኘበት ግለሰብ ሲያጋጥም ተጠያቂ ይሆናል ብለዋል ጊዜያዊ አስተዳደሩ ክልሉን ወደ እና መረጋጋት ለመመለስ በሚያደርገው ጥረት ላይ የክልሉ ነዋሪዎች የተለመደው ትብብራቸውን እንዲያደርጉ ጥሪ ማቅረባቸውንም የዘገበው ኢዜያ ነው ሶስት የኢንሳ ሰራተኞች የፈጸሙት ጀብዱ ይፋ ሆነ የትህነጉ ኢህአዲግ በብዙ መቶ ሚሊዮኖች አውጥቶ ስድስት የቴሌቪዥን ከሳተላይት ማጥፊያ ወይንም ቲቪ አስቀምጦ ነበር ይህ በደህንነት መስሪያ ቤቱ የተገዛው ማሽን እነ ሰዓትን ጨምሮ ከሳተላይት ያወርዱበት የነበረ ነው እናም ህወሀት ከአዲስ አበባ ስትባረር የነበሩትን ስድስት የቲቪ መዝጊያ ማሽኖች ወደ መቀሌ ይዛ ተጓዘች ስጋት የገባው የደህንነት መስሪያ ቤቱ ከስድስቱ አንዱን በብዙ ጥረት ከመቀሌ ወደ አዲስ አበባ ስመጣ አምስቱን ግን ፈጽሞ አልቻለም በዚህን ጊዜ ጦርነቱ ሊጀመር ወር ሲቀረው ማሽኖች ውስጥ የሚሰሩ አራት ሰራተኞችን ማጥናት ተጀመረ ከአራቱ አንዱ የዛው ተወላጅና ስለ ጃመሮቹ ማሽኖች ለህዋት መረጃ ቀባይ እንደሆነ ይደረስበታል በዚህ ሰዓት ሦስቱ ሰራተኞች በሚስጥር አራተኛው ሰራተኛ ከአንዳቸው ጋር ረፍት እየወጣ ከተማ እንዲዝናኑ ያደርጉና ሁለቱ ማሽኖች እዚያው እንዳሉ እንዳይሰሩ ከጥቅም ውጭ የማድረግ ስራ ይሰራሉ ልጁ ጋር ተራ በተራ በፈረቃ አብረው ከተማ እየወጡ እየዞሩ ሁለቱ በጣም በከባድ ሁኔታ አምስቱንም ማሽኖች በሳምንታት ውስጥ ከአገልግሎት ውጭ አደረጓቸው ጦርነቱ የጀመረ የጀመረለት ማታውኑ በሰማንያ የህዋት ልዩ ኃይሎች ተከቦ ማሽኖቹ ጋር የደረሱ ነቀስ ቴክኒሽያኖች በሊስታቸው ያሉትን የፋና ቴሌቪዥን የአማራ ቴሌቪዥን ኢቲቪ ዋልታን ና ኦቢኤን ለመዝጋት ሥራ ሲጀምሩ ማሽኖቹ ከጥቅም ውጭ ሆነዋል በዚህ የተበሳጩት የህዋት ሰዎች ሠራተኞቹን ጨለማ ቤት አሰሯቸው መከላከያው መቀሌን ሲይዝ ሰራተኞቹ በሰላም እንደተገኙ ይፋ ሆኗል የጉግል ዋና ስራ አስፈጻሚ ዶክተር ትምኒት ገብሩን ይቅርታ ጠየቁ የጉግል ዋና ስራ አስፈጻሚ ሱንዱር አፒቻይ ትምኒት ከስራ የለቀቀችበትን ሁኔታ በማስመልከት ይቅርታ ጠይቀዋል ይሁን እንጂ የጉግል አለቃው ትምኒት እንዴት ልትባረር እንደቻለችም ይሁን ከጉግል መባረሯን አላረጋገጡም ነው ሳምንት የአርቲፊሻል ኢንቴሊጀንስ ኤኤ የሰው ሰራሽ ልህቀት ተመራማሪና በጉግል የኤአይስ ተመራማሪ ቡድን አጋር መሪ የነበረችው ትምኒት ከጉግል መባረሯን አስታውቃ ነበር ትምኒት እንዳሳወቀችው ጉግል ከስራዋ ያባረራት ድርጅቱ ትኩረት የተነፈጋቸው ድምፆችን ያፍናል በማለት ለስራ ባልደረቦቿ የኢሜይል መልእክት ከላከች በኋላ ነው ኩባንያው ያው ከአመራሮች ለሆኑ ተቀጣሪዎች የላክሹ ኢሜይል የጉግል አስተዳደር ከሚፈቅደው አሰራር ውጭ ነው የሚል ኢሜይል እንደላከላት ትናገራለች በትውልድ ህንዳዊ የሆኑት የጉግል አለቃ ሱንዱራ አፒቻኢ ኩባንያው ትምኒት ከጉግል የተለየችበትን ሁኔታ መመርመር ይኖርበታል ብለዋል ለጉግል ሰራተኞች በላኩት የኢሜይል መልእክት ላይ ሱንዱራ ተጽዕኖ ፈጣሪ ና ባለ ብዙ ተሰጦ ጥቁር ሴት ጉግልን በሀዘን ስለተሰናበተች ሀላፊነት መውሰድ ይኖርብናል ብለዋል ትምኒት በበኩሏ ለስር አስፈጻሚው የኢሜይል መልእክት ይህ ይቅርታ መጠየቅ አይደለም ስትል ምላሽ ሰጥታለች ትምኒት ከጉግል ከመባረሯ በፊት ከሌሎች የኩባንያው ተመራማሪዎች ጋር የጻፈችው የጥናት ጽሁፍ እውቅና እንድትነፍግና በጥናት ጽሁፉ የተሳተፉ ሰዎችን ስም ዝርዝር ከጥናት ወረቀቱ እንድታነሳ ተነግሯት እንደነበር ገልጻለች በሰው ሰራሽ ልህቀትና ተያያዥ የቴክኖሎጂ ዘርፎች የሚሰሩ እውቅ ባለሙያዎች የትምኒትን መባረር በመቃወም ትዊተር ላይ ድምፃቸውን ሲያሰሙ ቆይተዋል ከዚህ በተጨማሪም በሺዎች የሚቆጠሩ የጉግል ሰራተኞችን ትምኒት ገብሩን የሚደግፍ ደብዳቤ ላይ በመፈረም ከጎኗ መቆማቸውን ሲገልጹ ነበር የትምኒት መባረርንም እንደ ዋሽንግተን ፖስት ብሉምበርግ ኒውዮርክ ታይምስ ያሉት ግዙፍ የአሜሪካ የሚዲያ ተቋማት ይዘውት ወጥተዋል የአሜሪካ ጠቅላይ ፍርድ ቤት ፕሬዚዳንት ትረምፕ ያቀረቡትን የምርጫ ተጭመርምሯር ክስ ውድቅ አደረገ ጆ ባይደን 46ድተኛው የአሜሪካ ፕሬዚዳንት መሆናቸው ከነገ በስቲያ በይፋ እንደሚታወጅ ይጠበቃል ትራምፕ ምርጫው ተጭበር የሚል ክስ ያቅርቡ እንጂ ማስረጃ ማቅረብ ግን አልቻሉም በመጨረሻም ዜና እረፍት በደርግ ዘመን የኢትዮጵያ ጠቅላይ ሚኒስተር የነበሩት ሻምበል ፍቅረ ስላሴ አረፉ ሻምበል ፍቅረ ስላሴ የአየር ኃይልን በማወከል ደርግን ከመሰረቱ ቀዳሚ አባላት መካከል አንዱ ነበሩ ለ ለሀያ ዓመታት በእስር የቆዩት ሻምበል ፍቅረ ስላሴ እኛና አብዮቱ የሚል መጽሐፍ ለንባብ አብቅተዋል አጠቃላይ የደርግ ዘመን የአብዮት እንቅስቃሴና ውጤት ላይ ያተኮረ እኛና አብዮቱ የሚል መጽሐፍ ያሳተሙት ፍቅረ ስላሴ ሀያ ዓመታት በእስር ቆይተዋል ከእስር ቤት ከወጡ በኋላ በእስር ቤት በነበረው የእስረኞች አያያዝ ምክንያት በተደጋጋሚ ይታመሙ እንደነበረም የተገለጸ ሲሆን ከቅርብ ጊዜ ወዲህ ደግሞ በጸና ታመው መቆየታቸው ተገልጿል